Okay, today we are going to learn English language in Amharic. Amharic is an Ethiopian language. ዛሬ እንግሊዘኛ በአማርኛ እንማራለን። እንግሊዘኛ በአማርኛ እንማራለን። ይህ በቀላሉ መንገድ እጅግ በጣም አስፈላጊ የሆነ ከጀማሪ ጀምሮ እጅግ በጣም በቀላሉ መንገድ እንግሊዘኛ እንዲገባን ተደርጎ የተዘጋጀ ስለሆነ እያንዳንዳችን የሚሰጠውን ትምህርት በስነ ስርዓት ማዳመጥና መከታተል አለብን ማለት ነው። ኦኬ እንግሊዘኛ በአማርኛ በቀላሉ መንገድ This is part 1 by the way. This is part 1. Okay. አሁን ምንድነው ያደረግነው? የእንግሊዘኛ ቃላትን ማወቅ ወይም ማንበብ የማይችል ሰው ካለ አማርኛ በስነ ስርዓት መጻፍና ማንበብ የሚችል ከሆነ የእንግሊዘኛ አነባቡ በአማርኛ እንዴት እንደሚነበብ ተጽፏል። ስለዚህ የአማርኛ አጻጻፉን ካወቀና ካነበበ በኋላ ምን ማለት እንደሆነ ደግሞ በአማርኛ ትርጉም ተሰጥቶታል። ስለዚህ እጅግ በጣም ጠቃሚ ነው ማለት ነው። let's see የመጀመሪያ greetings የሚለው ነው። greetings አነባበቡ ራሱ በአማርኛ greetings እንዴት እንደሚነበብ greetings in English እዚህ ጋር አለ። በአማርኛ greetings ትርጉም ደግሞ ሰላምታ ልውውጥ ማለት ነው። ኦኬ ይሄ የመጀመሪያ ያደረግንበት ምክንያት ምንድነው? ማንኛውም ሰው ሲገናኝ ከአንድ ሰው ጋር ሲገናኝ እንግሊዘኛ መቻሉንና አለመቻሉን ከመታወቁ በፊት ከዛ ሰው ጋር ሰላምታ ነው የሚቀድም። ሰላምታ መለዋወጥ አለበት። ስለዚህ ሰላምታ ስንለዋወጥ የመጀመሪያ ምንድነው የምንለው ወይም ምን ተባብለን መለዋወጥ የምንችለው የሚለው ነገር ግልጽ ማድረግ ፈልጋለሁ። for instance nice to meet you ያ ሰው ያገኘነው ወንድ ነው ሴት by the way እዚህ ጋር ወንድ ነው ሴት ነው የሚለው ነገር ሰው ብቻ መሆን አለበት። nice to meet you ስላወቅሁ ደስ ብሎኛል፣ ስላገኘሁ ደስ ብሎኛል ማለት ነው። good morning ጠዋት እስከ 12 ሰዓት ግማሽ ቀን ላይ ማለት ነው ባለው ሰዓት ላይ የምናገኘው ሰው ወንድ ነው ሴት የምናገኘው ሰው እንዴት ነው የምንለው? good morning እንዴት አደርክ ወይም እንዴት አረፈድክ ወይም እንዴት አረፈድሽ ወይም እንዴት አደርሽ ማለት ነው። good afternoon እንዴት እንደሚነበብ good afternoon እንዴት ዋልክ ወይም እንዴት ዋልሽ ማለት ነው። good evening እንዴት አመሸህ good afternoon እንዴት ዋልክ ከቀን ከግማሽ 12 ሰዓት በኋላ የምናገኘው ሰው ሳይመሽ ባለው ሰዓት የምናገኘው ሰው ከሆነ good afternoon ነው የምንለው። good afternoon እንዴት ዋልክ good evening ማታ አካባቢ ላይ የምናገኘው ከሆነ ሊመሽ ሲል ማለት ነው። good evening እንዴት አመሸህ ወይም እንዴት አመሸሽ። ኦኬ ልንሰናበተው ነው። አብሮን ነበረ ስለዚህ ልንሰናበተው ነው። ማታ አካባቢ ላይ ነው ልንሰናበተው ነው። good night እንለዋለን። good night ደህና ደር እንለዋለን ማለት ነው። good night see you tomorrow ነገ እንገናኝ
ነገ እንገናኛለን እንደማለት ነው። have a nice weekend ማለት እንችላለን። have a nice weekend መልካም ሳምንት መልካም ቅዳሜና እሁድ። ስለዚህ ለምሳሌ ስራ ቦታ ላይ ሳምንት ሙሉ አብረን እየሰራን ቆይተን ያ ጓደኛችንም ይሁን አብሮ የስራ ባልደረባችን ሰኞ እስከ ሰኞ ድረስ ለማንገናኝ ምንድነው የምንለው? have a nice weekend እንለዋለን። have a nice weekend እንለዋለን። መልካም ቅዳሜና እሁድ ወይም መልካም ሳምንት እንደማለት ነው። መልካም ሳምንት እንደማለት ነው። እንዲህ ብለን ነው የምንለዋወጠው። ኦኬ let me repeat it. I think ልድገመውና አንዴ ልድገመው። greetings ሰላምታ ልውውጥ ነው። ሰላምታ ስንለዋወጥ የመጀመሪያ የምናገኘው ሰው ምን ብለን ነው የምንጠይቀው? nice to meet you ስላወቅኩ ደስ ብሎኛል፣ ስላገኘሁ ደስ ብሎኛል እንለዋለን። nice to meet you ብሎ ይመልስልናል። good morning ለምሳሌ አለቃችን ከሆነ good morning sir፣ good morning boss እንላለን ማለት ነው። እዚህ ጋር ቦስ እና ሰር መጨመር እንችላለን። ዋናው ትልቁ ነገር ግን good morning እንዴት አደርክ ማለት ነው፣ ወይም እንዴት አረፈድክ ማለት ነው። good afternoon አሁንም good afternoon ከ12 ሰዓት ከግማሽ ቀን በኋላ እስኪመሻሽ ድረስ ያለው ታይም ምንድነው የምንለው? good afternoon እንዴት ዋልክ እንላለን። good evening እንዴት አመሸህ ወይም እንዴት አመሸሽ። good night ደህና እደር ወይም ደህና እደሪ። see you tomorrow ነገ እንገናኝ። have a nice weekend መልካም ሳምንት መልካም ቅዳሜና እሁድ የሚለውን ትርጉም ይኖረዋል ማለት ነው። ኦኬ ስለዚህ እንዳይበዛብን ትንሽ እያልን እያየን እንሄዳለን። ለዛሬ ይሄ ይበቃናል። የሚቀጥለው ላይ ነምበር 2 introducing yourself የሚለውን እናያለን ማለት ነው። introducing yourself የሚለውን እናያለን ማለት ነው። ስለዚህ ለዛሬ ይሄ ይበቃናል። thank you so much. See you.